አንቺ የኖህ መርከብ ጥልቁን መሻገሪያ ንጹህ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛል ሰላሜ ድንግል አመስግንሽ ድኝ ከህመሜ ድንግል አመስግንሽ ድኝ ከህመሜ። ይህ ማለት በሶስት ወር የተገኘው አንድ ዕለት በአስራ ሁለት ወራት ወይም በአንድ ዓመት ውስጥ አራት የጳጉሜን ዕለታትን ሰጠን ማለት ነው። በሶስት ወር የተገኘው ሰባት ሰዓት ከሰላሳ ደቂቃ ደግሞ በአንድ ዓመት ወይም አስራ ሁለት ወራት ውስጥ ስናሰላው 28 ሰዓት ከመቶ 20 ደቂቃ ይሆናል። 120 ደቂቃ 2 ሰዓት ነውና በአጠቃላይ 30 ሰዓት ይሆናል። እኩል ይሆናል 30 ሰዓትን ወደ 24 ሰዓት ስንለውጥ 24 ሰዓት ሲደመር 6 ሰዓት፣ ይህም አንድ ዕለት ከ6 ሰዓት ነው። ይህ አንድ ዕለት አምስተኛ ይቱ ጳጉሜ ስትሆን ስድስቷ ሰዓት ደግሞ ተደምራ በአራት ዓመት አንዴ 24 ሰዓት ሆና ጳጉሜን ስድስት የምታመጣልናት። ይችም ጳጉሜን አምስት በኢትዮጵያ ቀደምት የዘመን ቀመር ሊቃውንት ዕለተ መርያ ወይም አእዋዲት ትባላለች። ዕለተ መርያ ማለት ዕለተ መድኃኒት ማለት ነው። ምክንያቱም ጳጉሜን አምስት የመድኃኒታችን ክርስቶስ ልደትን የምናውቅባት ስለሆነች ነው። ይኸውም ጳጉሜን አምስት በዋለችበት ዕለት የክርስቶስ ልደት ዕለት በተመሳሳይ መልኩ ይውላልና ጳጉሜን አምስት የተራካቢው ዓመት የክርስቶስ ልደት የዋለበትን ዕለት ለማወቅ መሠረት ናት። ለምሳሌ በእኛ በ2010 ዓመተ ምሕረት ጳጉሜን አምስት ሰኞ ዕለት ነበረች። በተመሳሳይ መልኩ የተራካቢው ዓመት የ2011 ዓመተ ምሕረት የጌታችን የክርስቶስ የልደት በዓል ታሳስ 29 ዕለቱ ሰኞ ነበረ። በዚህ ምክንያት ጳጉሜን አምስት ዕለተ ምርያ የሚል ስያሜ ሲሰጣት ችሏል። በተጨማሪም ጳጉሜን አምስት የአሮጌው ዓመት ማብቂያ የአዲሱ ዓመት መንደርደሪያ ዕለት እንደሆነች፣ የክርስቶስ ልደትም የዓመተ ፍዳ ማቆሚያ የዓመተ ምሕረት መጀመሪያ በመሆኑም ዕለታቸው ራሱ በተመሳሳይ ቀን ተቀምሮ መዋሉ በእጅጉ ይደንቃል። ጳጉሜን አምስት ሌላው መጠሪያዋ አእዋዲት አዟዟሪት ሲሆን እሁድ የዋለውን ሰኞ፣ ሰኞ የዋለውን ማክሰኞ ታደርጋለች። ይህም ማለት ለምሳሌ በእኛ በኢትዮጵያውያን አቆጣጠር የ2008 ዓመተ ምሕረት አዲሱ ዓመት መስከረም አንድ ቅዳሜ ሲሆን የ2009 ዓመተ ምሕረት አዲሱ ዓመት እሁድ፣ የ2010 ዓመተ ምሕረት አዲስ ዓመት ሰኞ ሆኗል። ይህን ቀጣይ ዕለት በማሸጋገሯ በኢትዮጵያ የአቡሻህር ሊቃውንት ዘንድ ይህን ስያሜ ልታገኝ ችላለች። የጳጉሜን ስድስት አመጣጥ። የስድስተኛዋ ጳጉሜን አመጣጥን ደግሞ ከላይ ስሌቷን ያየናት የየዓመቱን ስድስት ሰዓት ወይም 15 ኬክሮስ ስንቆጥር የሁለት ዓመት 12 ሰዓት ወይም 30 ኬክሮስ ይሆናል። የሦስት ዓመት ደግሞ 18 ሰዓት ወይም 45 ኬክሮስ፣ የአራተኛው ዓመት 24 ሰዓት ወይም 60 ኬክሮስ ወይም አንድ ዕለት ስትሆን፣ ይኸውም በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ የምትውለው ስድስተኛይቱ ጳጉሜን ማለት ነው። ይኸውም በቀደምት የአቡሻህር ሊቃውንት መጠነ ራብዒት ሰግረ ዮሐንስ ትባላለች። መጠነ ራብዒት መባሏ እርሷ በዕለተ ወንጌላዊው በዓመት ይተካካሉና ሰግረ ዮሐንስም መባሏ ዘመነ ዮሐንስ ተራምዶ የሚያልፍባት ለማለት ነው። እኛ ጳጉሜንን
እንደ ምዕራባውያኑ ያላጠፋን ድንቅ ህዝቦች ነንና በአራት ዓመት አንዴ ስድስት ስናደርጋት ምዕራባውያኑ ግን የጳጉሜን ወራትን በማጥፋታቸው ሁሌ ለእነርሱ 28 የሆነችው የካቲትን ወር በአራት ዓመት አንዴ 29 ያደርጓታል። ሊፕ ኢር ብለው ይጠሯታል። ጳጉሜን ሰባትና አመጣጧ የኢትዮጵያውያን ቀደምት ሊቃውንትን በእጅጉ እንድናደንቅ ከሚያደርገን አንዱ የጳጉሜን ሰባትን ስሌት ጠንቅቀው አስልተው በብራና የአቡሻር መጽሐፍ ላይ ጽፈውልን ስሌቱን አስልተው ማለፋቸው ነው። የስሌቱን መጠሪያ ሪና መዓልት፣ ሪና ሌሊት በመባልም ጭምር ይታወቃል። ይቺም ዕለት የተገኘችው 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም 365 ዕለት ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ የሆነው የፀሐይ አውደ ዓመት የ6 ካልኢት ወይም የ2 ደቂቃ ከ24 ሴኮንድ ጥርቅም ወይም ከላይ ሂሳቧን ያየናት ከ31 ሳልሲት ውስጥ በተገኘችው በ0.4 ሴኮንድ ጥርቅም ነው። በዲያቆን ኢንጂነር አብርሃም አቡሻህር የኢትዮጵያ የዘመን ቀመር መጽሐፍ ገጽ 172 እስከ 173 ላይ ስሌቱ በሚገባ ተንትኖ እንደተገለጸው በአንድ ዕለት ውስጥ ያገኘናት 0.4 ሴኮንድ ወደ ወር 30 ዕለታት በመለወጥ በትክክል ሂሳቧን አስልቶ በማውጣት ነው። ይኸውም 0.4 ሴኮንድ ሲባዛ 30 ዕለት አንድ ወር እኩል ይሆናል 12 ሴኮንድ ነው። በ12 ወር ወይም አንድ ዓመት ሲባዛ 12 ሴኮንድ እኩል ይሆናል 144 ሴኮንድ ይሆናል። 144 ሴኮንድ ወደ ደቂቃ ስለውጠው 2.4 ደቂቃ ማለት ነውና በ10 ዓመት 24 ደቂቃ፣ በ100 ዓመት 240 ደቂቃ ወይም 4 ሰዓት ሆነ። በ200 ዓመት 8 ሰዓት፣ በ300 ዓመት 12 ሰዓት፣ በ400 ዓመት 16 ሰዓት፣ በ500 ዓመት 20 ሰዓት፣ በ600 ዓመት እኩል ይሆናል 24 ሰዓት ወይም አንድ ዕለት ይሆናል። ይህም አንድ ዕለት ሰባተኛይቱ ጳጉሜ ናት። ወይም ሊቃውንቱ በሚያሰሉበትና ሰላውም ደግሞ የአምስት ዓመቱ 30 ካልኢት፣ የአስሩ ዓመት 60 ካልኢት ወይም አንድ ኬክሮስ ወይም 24 ደቂቃ ይሆናል። የመቶ ዓመት ወይም 10 ኬክሮስ ወይም 240 ደቂቃ ወይም 4 ሰዓት ይሆናል። የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ ሲሆን 60 ኬክሮስ ማለት የ1440 ደቂቃ ወይም 24 ሰዓት ወይም ሰባተኛይቱ ጳጉሜ ናት ይባላል። ሆኖም ግን በመጽሐፍ አቡሻህርና በባህረ ሐሳብ የብራና መጽሐፍ ላይ ጳጉሜን ሰባት የተገኘችው ከጥቃቅን መስፈርት ወገን ከሆነችው ከዓመቷ ካልኢት ጥርቅም በመሆኗ ወይም ከ0.4 የዕለት ሴኮንድ ጥርቅም የተገኘች ናትና ሂሳቧ ብቻ በሊቃውንት ትታሰብ እንጂ ከንዑስ መስፈርት በመውጣቷ ድቁቁ ደቃይቅ ተብላ ብቻ ትተዋለች። በሊቃውንቱ የባህረ ሐሳብ አዋጅ መውጣት ብቻ እንጂ ከዕለት ገብታ ተቆጥራ አትውልም። በአቡሻህርና በባህረ ሐሳብ ኢትዮጵያዊ ስሌት መሠረት እስከ ዛሬ ድረስ 12 ሪና መዓልት፣ 12 ሪና ሌሊት ወይም ጳጉሜን 7 ተመላልሶ በ1700 ዓመተ ምሕረት ወይም በ7800 ዓመተ ዓለም ላይ 13ኛው ከተጀመረ ከ311 ሆና በዘመነ ሉቃስ ይኸው ሊፈጸም
በ2011 ዓመተ ምህረት ላይ ሆነን ካሰላነው 289 ዓመት ይቀራል ወይም በ2300 ዓመተ ምህረት ላይ ይሆናል ማለት ነው። ይህ በሚሆን ጊዜ አቀድ የሚባል ኮከብ አለ። ሰሌዳው በፀሐይ ልክ ባህሪው ጽሉም ነው። እርሱ በ600 ዓመት መጥቶ ፀሐይን ይጋርዳታል። ያን ጊዜ ሌሊቱና መዓልቱ ጨለማ ሆኖ ይውላል ያድራል። ይኸውም የመከራ ፊት አውራሪ እጫሪ ነው። ይኸውም በአጤ ኢያሱ ወይም ፀሐይ ሰገድ በተባለ በአጤ ዮስጦስ ጊዜ ተደርጓል ብለው መዝግበውልናል። ስለ አምስተኛውና ስድስተኛው ጳጉሜን የሄኖክ አስተምሮ ምን ይመስላል? የአዳም ሰባተኛ ትውልድ የሆነው ሄኖክ ስለ ዓመት ቁጥር የጻፈ ሲሆን የሱባኤ ቁጥርን ስለሚከተል ያለ ቀሪ እንዲካፈልለት የዓመትን ብዛት 364 ቀናት ያደርጋል። ይኸውም አንድን ዓመትን ለሱባኤ ቢያካፍሉት 52 ሱባኤ ወይም ሳምንታት ይደርሳል። ለምሳሌ 364 ዕለታት ሲካፈል ለሰባት ዕለታት ወይም ሳምንት እኩል ይሆናል 52 ሳምንታት ደርሶ ቀር የለም። 365 ዕለታት ሲካፈል ለሰባት ዕለታት እኩል ይሆናል 52 ሳምንታት ደርሶ አንድ ዕለታት ይተርፋል። እቺ ቀሪዋ አንድ ዕለት ጳጉሜን 5 ናት። ይህንን ያደረገበት ምክንያት የባህረ ሐሳብ የቀመር አዋጅ እስመ ልማደ መጽሐፍ ይነግር ሁልቆ ምሉአ ወፍጹመ ወይሐድግ ዘተርፈ ወይወስክ ዲበ ሐጸጽ ካልአ እንዲል። በዘመን አሰላል መጽሐፍት ሁሉ እንደምናየው ትርፍ ትቶ ጎደሎ መልቶ መቁጠር የብዙ መጽሐፍ ልማድ እንደሆነ የዘመን አቆጣጠርን በደንብ የተማረ ሁሉ የሚያውቀው ነው። ሄኖክ ግን ባለማትረፍም ባለማጉደልም 52ቱን ሱባኤ ወይም ሳምንት ብቻ ሆኖ ያለ ቀሪ መካፈል የሚችለው 364 ቀናት ብቻ ነውና ከሱባኤ ቀሪዋን አንድ ዕለትን በመተው በምዕራፍ 24 ቁጥር 5 ላይ 364 ዕለታት አድርጎ ይጽፋል። ከዚያም ሱባኤን ብቻ ጠንቅቆ በመቁጠር ያለ ቀሪ የሚቆጥሩት ብቻ በመሰብሰብ ትርፍ የገደፈ እስከ 8 ዓመት አስልቶ ይቆጥራል። ከሱባኤ የተረፈችውን ዕለትን በመዝለል ይህንንም ለማግኘት ዓመትን ለአራት በመክፈል አራቱን ወራት ማለት መስከረምን፣ ታህሳስን፣ መጋቢትንና ሰኔን 31 ዕለታትን በማድረግ ሌሎችን ደግሞ 30 ዕለታት ያደርጋል። ሄኖክ ያለማትረፍ ያለማጉደል የሚካፈለውንን ይህንን ሂሳብ ቢያሰላም የአንድ ዓመት ብዛት 365 ዕለታት እንደሆነና በአራት ዓመት አንዴ ደግሞ 366 ዕለት እንደሚሆን በተለያየ ስፍራ ላይ የጳጉሜን 5ና 6 ዕለታት ምስክርነትን በትክክል ሰጥተዋል። የጳጉሜን 5 መሆን ሄኖክ ሲገልጽ በየወራታቸው ሥርዓት ፀሐይ እንደሚወጣና እንደሚገባ አኗኗሯቸውን እንዲህ አየው። በእነዚያም ወራቶች 5ቱ ዓመት ይጨምራል፣ ለፀሐይም 30 ቀን ይደርሰዋል ይላል። የጳጉሜን 6 መሆን ደግሞ ለፀሐይና ለከዋክብትም 6 ቀን ይደርሳቸዋል ይላል። በሄኖክ መጽሐፍና በሥነ ፈለክ ዕውቀትና በዘመን ቀመር የተራቀቁ ቀደምት የኢትዮጵያ ሊቃውንት በመጽሐፈ ሐሳበ ብርሃን ላይና በሥነ ፈለክ መጽሐፍቶቻቸው ሄኖክ ስለ አምስተኛይቱና ስድስተኛው ጳጉሜን የተናገረውን ሲተረጉሙ ስለ አምስተኛዋና ስድስተኛው ጳጉሜን የሚናገር የሄኖክ ቃል እንዲህ ይላል። በየወራታቸውና በየወራታቸው ሥርዓት ፀሐይ እንደሚወጣና እንደሚገባ አኗኗራቸውን እንዲህ አየው። በእነዚያም ወራቶች 5ቱ ዓመት ይጨምራል፣
ለፀሐይም 30 ቀን ይደርሷል አለ። ይህንን የተረጎመ እንዲህ አለ፣ ሄኖክ የአንዱን ዓመት 12 ወሮቹ በየ30 ዕለት እንዲተካከል ሄኖክ ተመለከተ። በእርሱ ላይ 5 ጨምራለ አለ። 5ኛይቱን ጳጉሜን በዚህ በትክክል ዓመት ይሞላል። በ12 ወሮች ላይ 5 ካል ጨመርክ በትክክል ዓመት አይሞላልህም። ቃለ ሄኖክ የሄኖክ ቃል እንዲህ አለ፣ በየዘመናት ሁሉ ለአንዱ ዓመትም ከእነዚህ 5ቱ ዓመት ይደርሱታል። ቀኖቹ 664 ቀን ይሆናሉ። ይህንን የተረጎመ እንዲህ አለ፣ ሄኖክ ለየዓመቱ ሲናገር ከነዚህም ከ5ቱ ዓመት ትሞላለች አለ። 4 ጳጉሜን 4 ብታደርግ ግን ዓመት ይጎድላል። ስለዚህ ነገር ሄኖክ 5 ትሞላቸዋለች አለ። ሄኖክ ስለ 5ኛይቱ ጳጉሜን እንደተናገረ ዓመትም 365 ዕለት እንደሆነ እይ። ስለ 5ኛይቱ ጳጉሜን የኩፋሌ መጽሐፍ እንዲህ ይላል፣ መልአኩ ለኖህ ልጆች 364 ብቻ በማድረግ ይበድላሉ አለው። ይህንንም ያለው ስለ 5ኛይቱ ጳጉሜን በእርግጥ ሲነግረው ነው። በ12 ወሮች ላይ 5 ዕለታት ካልተጨመሩ ዓመት አይዞርምና። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 36 ላይ። በመሆኑም እግዚአብሔር ለኖህ 364ቱን ቀን ብቻ ዓመትን እንዳደርጉ ታዳኝባቸው ዘንድ እዳኝብሃለሁ በማለት በ5ኛይቱን ጳጉሜን ጨምረው እንዲያስቡ እንጂ ዓመት 364 ቀናት ብቻ ናቸው ብለው ሥርዓትን እንዳይለውጡ በጽኑ ትእዛዝ አዞታል። በመሆኑም የዓመት ብዛት በሄኖክም በኩፋሌም በቅዱሳት መጽሐፍት ሁሉ 365 ዕለት ነው። ስለ 6ኛይቱ ጳጉሜን የሚነግር የሄኖክ ቃል እንዲህ ይላል፣ ለፀሐይና ለከዋክብ 6 ቀን ይደርሳል። በአምስቱ ዓመት 6 ይደርሳቸዋል። ይህንን የተረጎመ እንዲህ አለ፣ ለፀሐይና ለከዋክብት ያለው ስለ 4ኛው ዓመት ዘመን ዮሐንስ ነው። በአምስቱ ዓመት 6 ይደርሳቸዋል ያለው በ5ኛው ጳጉሜን ላይ 6 ትሞላቸዋለህ ማለት ነው በማለት ተርጉመው አስቀምጠዋል። በኦሪቱ የአንዳንዱ ዕለታት ብዛት 30 እንደሆነ ለማጠየቅ በኖህ ዘመን ከ2ኛው ወራት እስከ 7ኛው ወራት መዝነቡን ጠንቅቆ ይጽፋል። ይህ ማለት 5 ወራት ማለት ነው። ይህንን 5 ወራትን ቅዱስ መጽሐፍ ጠንቅቆ በመጽሐፍ ቀናቱም 150 ዕለታት እንደሆነ ውሃውም 150 ቀን በምድር ላይ አሸነፈ ይላል። ይህም 150 ዕለታት መሆናቸው የየወራቱ ብዛት 30 ብቻ ቢሆን ነው። ይህም 150 ዕለታት መሆናቸው የየወራቱ ብዛት 30 ብቻ ቢሆን ነው። 5 ሲባዛ 30 እኩል ይሆናል 150 ስለሚሆን እንጂ የጳጉሜን ወራት አጥፍተው ቀናቷን በተለያዩ ቀናት ደራርበው ያንዳንዱን ወር 30 ያንዳንዱን 31 አንዷን 28 ወይም 29 እንዳደረጉት እንደነ ጁልየስ ቄሳር አቆጣጠር ቢሆን ኖሮ ቀኑ በትክክል አይመጣም። የአዲስ ዓመት መግቢያ መስከረም ለምን ሆነ? የተለያዩ ሀገራት የአዲስ ዓመት የመግቢያቸውን ወር በተለያየ ጊዜ ያከብራሉ። ለምሳሌ ኢትዮጵያ፣ እስክንድሪያ፣ እስራኤል፣ የግሪክ ኦርቶዶክስ ቀደምት በቢዛንታይን ግዛት የነበሩ ሀገራት የአዲስ ዓመታቸው መጀመሪያ መስከረም ነው። የሆነበት ትክክለኛ ምክንያት በስፋት ወደፊት የተነተንን የምናየው ይሆናል። ከዚህ በፊት ምዕራባውያን የአዲስ ዓመት የመግቢያቸው ወር ጥር 1 ነውና ይህ ለምን ሆነ የሚለውን ትክክለኛ ዓለም አቀፍ ሁኔታውን ስናይ
ባለፈው ስለ ወቅቶች ባነሳንበት ምዕራፍ ላይ እንደጠቀስነው በአመት ውስጥ ቀንና ሌሊት እኩል የሚሆንባቸው ግዚያቶች ወይም እኩሌ ኢኩኒክስ ይባላል። አንደኛው በእኛ መጋቢት 12 በፈረንጆች ደግሞ መጋቢት ወይም ማርች 20 ወይም 21 ላይ የሚውለውና ፀሐይ ልክ የምድር ወገብ ላይ ሆና ቀንና ሌሊቱ እኩል የሚሆንበት ጊዜ ወይም ወቅት የጸደይ እኩሌ ይባላል። ይህ ዕለት ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ሰሜን አቅጣጫ የምትሄድበት ጊዜ ሲሆን ለሰሜናዊ ንፍቀ ክበብ ጸደይ የሚጀምርበት ቀን ነው። በዚህ ጊዜ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጣ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። ሁለተኛው ደግሞ በኢትዮጵያውያን መስከረም 12 በሌላው ዓለም አቆጣጠር ደግሞ እንደ ሁኔታው መስከረም ወይም ሴፕተምበር 20 ወይም 21 አንዳንዴም 22 የሚሆንበት ፀሐይ ልክ የምድር ወገብ ላይ ሆና ቀኑና ሌሊቱ እኩል የሚሆንበት ወቅት የመጸው እኩሌ ወይም ኦቶማል ወይም ፎል ኢኩኒክስ ይባላል። ይህ ዕለት ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ሲሆን በሰሜናዊ ንፍቀ ክበብ መጸው የሚጀምርበት ዕለት ነው። በሰሜን ንፍቀ ክበብ ያሉ ሀገራት ወርሃ መጋቢት ወይም የጸደይ መግቢያና የቀንና የሌሊቱ ሰዓት እኩል የሚሆንበት ወር እንደሆነ አስተውሏል። ከዚህ በመነሳት የአሶራውያን የዘመን አቆጣጠር የሂንዱና የፐርሺያን ወይም የኢራናውያን የዘመን አቆጣጠር ይህንን በመከተል የአውድ ዓመታቸው የመጀመሪያ ወር መጋቢት አድርገው ቀድመ ልደተ ክርስቶስ ይጠቀሙ ነበር። ቀደምት ሮማውያንም ይህንን የዘመን አቆጣጠር ተከትለው ሲቆጥሩ ነገር ግን ከመጋቢት የሚጀምር 10 ወራት ብቻ ነበራቸው። ይህም ሊታወቅ መስከረምን በላቲን ሴፕቴም ማለት 7፣ ኦክቶ ማለት 8፣ ናቬም ማለት 9፣ ዲሴም ማለት 10 ነው። የሮም የመጀመሪያ ንጉስ በመባል የሚታወቀውን ሮምሉሲን የተካው ከክርስቶስ ልደት በፊት ከ753 እስከ 673 የነበረው ንጉስ ኑማ መጋቢትንና የካቲትን በወሩ መጨረሻ እንዲሆኑ እንዳደረገ ሮማውያን በታሪካቸው ይናገራሉ። በመሆኑም ቀድመ ልደተ ክርስቶስ 700 ዓመት ድረስ ጥር ወር አልነበራቸው ማለት ነው። የሮማውያን የአዲስ ዓመት መግቢያ ወር ከመጋቢት ወደ ጥር የመጣው በ153 ዓመት ከክርስቶስ ልደት በፊት ነው። ምክንያቱም በእነርሱ ጥር ወር ላይ 2 ታላላቅ የሮማ ቆንጽላ ሹማምንት ተመርጠው የአንድ ዓመት የሥራ ጊዜያቸውን የሚጀምሩበት ነውና ያንን ለአዲስ ዓመት የመግቢያ ወር አደረጉ። ሆኖም ግን በብዙሃኑ ሕዝብ ይህ አዲስ ዓመት መግቢያ የጥር ወር በትኩረት አይተገበርም ነበረ። ይልቁኑ አልፎ አልፎ በመጋቢት እንደ በፊቱ ያከብሩ ነበረ። በኋላ ግን 46 ዓመት ከክርስቶስ ልደት በፊት የነበረው የሮማ ንጉሥ ጁልዮስ ቄሳር የጨረቃን የዘመን አቆጣጠር ዘዴ መጠቀም አስቸጋሪ በመሆኑና በተለያዩ ዓመታት ላይ ስተትን ሊፈጥር እንደሚችል በማሰብ የፀሐይን የዘመን አቆጣጠር በመጠቀም በጥንታዊ የሮማ የዘመን አቆጣጠር ላይ ታላቅ ለውጥን አመጣ። በአዋጅም በሮማ ግዛት በመላ ጥር 1 የአዲሱ ዓመት መግቢያ እንዲሆን አጸና። ከዚህ በኋላ በቋሚነት ጥር 1 በሮማ ግዛት ባሉ ሀገራት ሁሉ የአዲስ ዓመት መግቢያ ሆነ። በአምስተኛው መቶ ክፍለ ዘመን የሮማ ግዛት መውደቁን ተከትሎ በ567 ዓመተ ምሕረት በፈረንሳይ በምትገኘው ቱርስ ከተማ ላይ በተደረገ ጉባኤ የጥር 1 አዲስ ዓመት የአረማውያንና ክርስቲያን ካልሆኑት የተገኘ በመሆኑ ጥር 1 የአዲስ ዓመት መግቢያ እንዳይሆን ተከለከለ።
እስከ ሰባተኛው መቶ ክፍለ ዘመን ድረስ በእነርሱ ታሳስ 16 ዲሰምበር 25 የጌታ ልደት የአዲስ ዓመት የመግቢያ ዕለት ሆኖ በብዙዎቹ የአውሮፓ ሀገራት መከበር ተጀመረ። በዘጠነኛው መቶ ክፍለ ዘመን የደቡብ አውሮፓ ሀገራት የአዲስ ዓመት መግቢያ እነርሱ ቅዱስ ገብርኤል ቅድስት ድንግል ማርያምን አምላክ እንደምትወልድ አብስሯታል በሚሉበት መጋቢት 16 ወይም ማርች 25 ዕለት አዲስ ዓመታቸውን መጀመሪያ አድርገው መቁጠር ጀምረዋል። እንግሊዝ ግን ይህንን ውሳኔ ተቀበለችው በ12ኛው መቶ ክፍለ ዘመን መጨረሻ ላይ ነበረ። ከዚያም በ1582 ዓመተ ምህረት እንደገና ፓፕ ጎርጎሪዮስ ከ10-11 ቀናትን በጨመረ ጊዜ በጁልየስ ቄሳር እንደተደረገው ጥር አንድ የአዲስ ዓመት መግቢያ እንድትሆን አደረገ። ይህንንም የፓፕ ጎርጎሪዮስን ውሳኔ በሮም ካቶሊክ ቤተ ክርስቲያን ስር ያሉት ወዲያው ሲቀበሉ፣ ሌሎቹ ግን ተሎ ባለመቀበል በበፊቱ መቁጠራቸውን ቀጠሉ። ከነዚህ መካከል እንግሊዝና በእርሷ ቅኝ ግዛት ስር ያሉት ሀገራት ተጠቃሽ ነበሩ። ከ1582 እስከ 1752 ዓመተ ምህረት መካከል ሁለት ቀለንቶን ወይም ካሌንደር በአውሮፓና በቅኝ የገዟቸው ሀገራት ላይ ጥቅም ላይ ይውል ነበር። ከዚህ የተነሳ በእንግሊዝ ብቻ እንኳ ሁለት የተለያዩ የአዲስ ዓመት መግቢያ ጊዜዎች ጥቅም ላይ ውለው ነበር። ይኸውም ህጋዊ የአዲስ ዓመት መግቢያ መጋቢት 16 ወይም ማርች 25 እና በመላው አውሮፓ ተጽዕኖ የፈጠረ የመጣው የጥር 1 የአዲስ ዓመት መግቢያ ዕለት ነው። ይህን መደናገር ለመፍታት አዲሱ ዘዴ አሮጌው ዘዴ የሚል ሐሳብ በማምጣት በቅኝ ግዛቶቻቸው ያሉትን መዛግብት አዲሱ የአዲስ ዓመት መግቢያ ጥር 1 እና አሮጌው የአዲስ ዓመት መግቢያ መጋቢት 16 እያሉ በሁለቱም ይመዘግቡ ነበር። ይህም የምዝገባ ስርዓት የድርብ ምዝገባ ዘዴ በመባል ይታወቀ ነበር። በ1750 ዓመተ ምህረት ላይ ግን የእንግላንድ ምክር ቤት ባሳለፈው ውሳኔ እንግሊዝና በእርሷ ቅኝ ግዛት ያሉት ሀገራት የዩልየስ የዘመን ቀመርን ወደ ጎርጎሪዮሳዊ የዘመን ቀመር እንዲለውጡ 11 ቀናትን እንዲጨምሩ የአዲስ መግቢያ ዓመት መጋቢት 16ን ትተው ጥር 1 እንዲያደርጉ በ1752 ዓመተ ምህረት ላይ አድርጋለች። ሀገራችን ኢትዮጵያ ግን ቀደምት ስልጣኔ ከነበራቸው ሀገራት ስሟ የተጠቀሰ የሥነ ፈለክ ምርምር የተጀመረባት የቅኝ ግዛት ቀንበርን ፈጽሞ ያልተሸከመች ታሪኳን አክብራ የያዘች የውጭ ሀገር ተጽዕኖ ያላረፈባት ታላቅ ሀገር በመሆኗ የአዲስ ዓመት የመግቢያ ወሯ መስከረም ሆኖ ለብዙ ሺህ ዓመታት ቀጥሏል፣ ወደፊትም ይቀጥላል። ጥንታውያን ኢራናውያን ግን የጸደይ እኩሌን በማሰብ ብቻ አዲሱ ዓመታቸውን መጋቢት ሲያደርጉ ቀደምት ኢትዮጵያውያን እስክንድሪያ፣ እስራኤል፣ የግሪክ ኦርቶዶክስ ቤተ ክርስቲያን፣ ቀደምት በቢዛንታይን ግዛት የነበሩ ሀገራት ከመጸው እኩሌ በተጨማሪ የአዲስ ዓመታቸው መጀመሪያ መስከረም ለምን አደረጉ ቢባል እጅግ አስደናቂና ታላቅነታቸውን ጥንታዊነታቸውን የሚያሳይ በርካታ ነገር ያለ ሲሆን፣ ይኸውም መስከረም ዓለም የተፈጠረበት ወር ነው። በኢትዮጵያ፣ በቅብጥ፣ በእስራኤል፣ በቤዛንታይን ባሉ ሀገራት ባሉ ሊቃውንቱ ፊት ሁሉ ዓለም የተፈጠረበት ወር ወርሃ መስከረም እንደነበረ ታሪካቸው ጽሑፎቻቸው ሁሉ ይመሰክራል። ይህ ወር በጽር አንታኒን፣ በዕብራይስጥ ኢታኒም፣ በእኛ አታሚን ይባላል። ኤታን ማለትም ጥንት ወይም መሠረት፣ ጥንተ ወርሃ የወር መነሻ፣ ጥንተ ዓመት የዓመት መነሻ፣ ጥንተ ዓለም
የዓለም መነሻ ጥንተ ፍጥረት የፍጥረት መነሻ ማለት ነው። የግዕዝ ቋንቋ ሊቅ የሆኑት አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ ኤታኒም በጨረቃ ለሚቆጥሩ ጥቅምት ሲሆን በፀሐይ ቁጥር ለምንጠቀም ለኛ ለኢትዮጵያውያን ግን የመስከረም ጫፍ እንደሆነ አስቀምጧል። እንደ ሊቁ ኪዳነ ወልድ ትንታኔ ከአዳም ጀምሮ እስከ ሙሴ ድረስ ቀዳማዊ ወር ኤታኒም ነበረ።